ሰላም ውድ ቻናሌ ተመልካቾች እንደምን ከረማችሁ? ዛሬ ምን ሰራው ከቲማቲምና ከተለያዩ ነገሮች የተሰራ ስልስ ነው። አብራችሁን ቆዩ። የምንፈልጋቸው ነገሮች ዘይት፣ በርበሬ፣ መከለሻ ቅመም፣ ኮረሪማ ቅመም፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ባሮ ሽንኩርት፣ የፈረንጁን ቃሪያ አራት አይነት ከለር ያለው ነው እኔ ተጠቀምኩት። እናንተ አንዱን አይነት ብቻ መጠቀምም ትችላላችሁ። ሽንኩርታችንን አድርገን ለሁለት ደቂቃ ለሚሆን ጊዜ እናበስለዋለን። ዘይት እንጨምራለን። ነጭ ሽንኩርት እንጨምራለን። በርበሬውን እንጨምርና በደንብ እናቁላለዋለን። ኮረሪማውን እንጨምራለን። አሁን ቲማቲሙን እንጨምራለን። የፈረንጅ ቃሪያውን ሁሉንም እናደርጋለን። ለአንድ ደቂቃ ለሚሆን ጊዜ ከድነን እናበስለዋለን። መከለሻ ቅመሙን እና ጨው ለጣም እናደርጋለን። ቃሪያውን እና አረንጓዴ ሽንኩርቱን እንጨምራለን። ምግባችን ዝግጁ ነው። እቀምሰዋለሁ። በጣም ይጣፍጣል። እናንተም ሰርታችሁ ሞክሩት፣ ትወዱታላችሁ።
ስለተከታተላችሁኛ መሰግናለሁ። ለቻናል አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ላይክ፣ ኮሜንት፣ ሼር ማድረጉን አይርሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።